ሰላም ጤና ይስጥለን የደረገጻችን ተከታታዮች የህዳር 4 2012 ዓ ም ዋና ዋና ዜናዎችን እናቀርባለን ሀይሉ ማሟብሪያ ጭቆይታ አድርጋለሁ ተቋርጦ የነበረው ብሔራዊ የስፖርት ምክር ቤት በአዲስ አበባ ተመሰረተ የብሔራዊ የስፖርት ምክር ቤት መስራች ጉባኤ በአዲስ አበባ ተካሂደዋል ብሔራዊ የስፖርት ምክር ቤቱ በ208 ዓ ም ተቋርጦ የነበር ሲሆን የተሻለ አገልግሎት ሊሰጥ በሚችልበት አግባብ በአዲስ መመስረቱ ነው የተገለጸው የምክር ቤቱ ምስረታ አስመልክቶ ሰነድ ቀርቦም ውይይት ተደርጎበታል በውይይቱ የምክር ቤቱ ምስረታ የስፖርቱ ዘርፍ በመደገፍ በብስለት በመምራት አንድነትን አብሮነትንና ወዳጅነትን በማጠናከር በኩል ሚናውን እንዲወጣ ለማስቻል በስፖርት ቤተሰቡ የሚፈጠሩ ዓለም መግባባቶችን ፈጽሞ መፍታትና ጤናማ ግንኙነትን ለመፍጠር እንዲያግዝ መሆኑ ተገልጧል ከዚህ በፊት ዘርፉ በአግባቡ ባለመመራቱና ባለመደገፉ የስፖርቱ ኢንዱስትሪ እድገት ወደ ኋላ መቅረቱ ተመላክቷል በኢትዮጵያ ኢትዮጵያዊነትን አጉልቶ የሚያሳዩ ስፖርተኞችን ፈለግ አጠናክሮ ማስቀጠል እንደሚገባም ተጠቁሟል በቂ የስፖርት ማዘውተሪያ አለመኖር የፋይናንስ ድጋፍ አነስተኛ መሆን የስፖርት መሳሪያዎች እጥረት ስፖርተኞችን በየጊዜው አለማብቃት ተተኪ ስፖርተኞችን ፍታዊ በሆነ መንገድ በሁሉም የሀገሪቱ አካባቢዎች አለማፍራት የስፖርታዊ ጨዋነት መጓደ የሀገር ገጽታን እስከ ማጉደል መድረስ የበሰሉ አመራሮችና አሰልጣኞችን አለመወከል የዘርፉ ቁልፍ ችግሮች እንደሆኑም ተጠቅሷል ምክር ቤቱም የተለያዩ የዘርፉ ችግሮችን ለመፍታት ትኩረት አድርጎ እንደሚሰራ በተለይም የስፖርት መሪዎች የመምረጫ መስፈርት በጥንቃቄ መታየት እንዳለበትና ስፖርቱን ለሀገር አንድነትና ብልጽግና መጠቀም እንዲቻል መሰራት እንዳለበት ተጠቁሟል ምክር ቤቱ በፊዶ ምክትል ጠቅላይ ሚኒስትር ደመቀ መኮንን ሰብሳቢነትና በባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳውን ምክትል ሰብሳቢነት እንዲመረ ራ በጉባኤው ተመርጧል ሪፖርተራችን በለጠ ታረቀኝ ከአዲስ አበባ እንደዘገበው መንግስት በአሁኑ ወቅት በሀገሪቱ በዜጎች ላይ የሚደርሰውን ጥቃት ለመከላከል የሚያሳየው ና ልክ ገደብ ሊኖረው እንደሚገባ የሃይማኖት መሪዎች አሳስቡ ፋና ብሮድካስቲንግ ኮርፖሬት እንደዘገበው የፌዴሬሽን ምክር ቤት በወቅታዊ ጉዳይ ዙሪያ ከሃይማኖት መሪዎች ጋር ውይይት አድርጓል በውይይት መድረኩ የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬርያ ኢብራሂምን ጨምሮ ከተለያዩ የሃይማኖት ተቋማት የተወጣጡ የሃይማኖት መሪዎች ተሳትፏል በውይይቱ ኢትዮጵያ በአሁኑ ወቅት ያለችበት ሁኔታ በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ዜጎችን በእጅጉ እያሳሰበ መሆኑ ተመላክቷል በዚህም በተለያዩ ባቢዎች በሚቀሰቀሱ ግጭቶች ምክንያት የሰዎች ህይወት እየጠፋና ቤተ እምነቶችም እየተቃጠሉ መሆኑ ነው የተገለጸው ስለሆነም በዜጎች መካከል የነበረውን አብሮነት የመተሳሰብና የመቻቻል እሴቶች ለማጠናከር ሁሉም ባለድርሻ አካላት የበኩላቸው ሚና ሊወጡ እንደሚገባ የሃይማኖት መሪዎቹ አሳስበዋል በዜጎች ላይ ብሎም በቤተ እምነቶች ላይ እየደረሰ ያለውን ጥቃት ለመቆጣጠርም መንግስት በጥፋት ኃይሎች ላይ እርምጃ ለመውሰድ የሚያሳየው ትዕግስት ልክና ገደብ ሊኖረው እንደሚገባ ነው የጠቆሙት በህዝቦች መካከል ልዩነት በመፍጠር በዜጎች ህይወት ላይ የተጫወቱ የሚ አካላት ላይ የማያዳገም እርምጃ መወሰድ ይገባዋል ያሉት በአሁኑ ወቅት በአንዳንድ አካባቢዎች የሚስተዋለው የጸጥታ ችግር ለመፍታትና ሁኔታዎችን ወደ ነበሩበት ለመመለስና ዜጎች በነፃነት ተንቀሳቅሰው የመስራትና የመኖር መብታቸውን ለማስከበር መንግስት ከሚመለከታቸው አካላት ጋር በቅንጅት መስራት የህግ የበላይነትን ማስከበር እንደሚገባውም አጽኖት ሰጥተውታል የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በበኩላቸው ምክር ቤቱ ከፊታችን ህዳር ስድስት ቀን ጀምሮ ለአንድ ወር የሚቀጥል ሀገር አቀፍ የህዝብ ለህዝብ ግንኙነት ማጠናከሪያ መድረክ የሚያካሄድ መሆኑን ተናግረዋል የጤና መረጃ ቴክኖሎጂ መርሃ ግብር መመረቁን የጤና ሚኒስትር ዶክተር አሚራ አስታወቁም የጤና ሴክተር ትራንስፎርሜሽን ንግድ አንዱ የመረጃ አብዮት መሆኑን የገለጹት ሚኒስትሩ በቴክኖሎጂ የታገዘ መረጃ ያያዝና አጠቃቀም ስርዓት የመረጃ ጥራት ላይ ከፍተኛ አስተዋጽኦ አለው ብለዋል በሀገሪቱ ባለፉት አራት አመታት የመረጃ ቴክኖሎጂ ላይ የተሰሩ ካሉ ስራዎች መካከል መረጃን ከቴክኖሎጂ ጋር ማጣመር አንዱ ነው በዚህም በጤናው ዘርፍ በሀገሪቱ በሙሉ በሚገኙ ክልሎች ዞኖች ወረዳዎችና 78 በመቶ በሚሆኑ ጤና ጣቢያዎች የፈጣን ኢንተርኔት አገልግሎት ተዘርግቷል ዶክተር አሜር በዚህ አመት በቀሪዎቹ ጤና ጣቢያዎች ላይ የኢንተርኔት ዝርጋታ ይጠናቀቃል ያሉት ሚኒስትሩ የመረጃ መሰብሰቢያ ስርዓቱን በኤሌክትሮኒክስ ሲስተም እንዲቀየር መደረጉን ገልጸዋል የመረጃ አጠቃቀም ባህል ለማሳደግ ና ለውጥ ለማምጣት በፈረንጆቹ 2019 በተሰራው መለስተኛ የስነ ህዝብና የጤና ዳሰሳ ውጤት ከፍተኛ ለውጥ መታየቱን ተናግረዋል እንዲሁም የጤና መረጃ ስርዓት አቅም ግንባታና የጤና ዘርፍ አስተዳደር መዋቅር ለመረጃ ቴክኖሎጂ አመች እንዲሆኑ ማጠናከር ስራ መከናወኑም ተጠቁሟል የተመረቀው የመረጃ ቴክኖሎጂ መርሃ ግብር የተ የተሰሩትን ስራዎች ና አዳዲስ ስራዎችን በመጨመር የመረጃ ቤዮትን ከቴክኖሎጂ ጋር አያይዞ ከግብ ለማድረስ የሚረዳ መሆኑን ጤና ሚኒስተር በድረገጹ አስነብቧል የንግዱ ማህበረሰብ ከመቼውም ጊዜ በበለጠ ስራ ፈጠራ ላይ ተግቶ መስራት እንዳለበት ተገለጸ የኦሮሞና የአማራ ባለሀብቶች ዛሬ ባካሄዱት ውይይት በተለያዩ በወቅታዊ የሀገሪቱ ጉዳዮች ላይ መክረዋል በምክክር መድረኩ በሀገሪቱ የተለያዩ አካባቢዎች ለሚነሱ ችግሮች መፍትሄ ማፈላለግ ላይ የመንግስት ሚና እንዳለ ሆኖ ባለሀብቱ በበኩሉ ምን መስራት አለበት በሚለው ላይም ትኩረት አድርገዋል የሁለቱ ክልል ባለሀብቶች የጠበቀ ግንኙነትና አንድነትን መመስረት በሀገሪቱ ለግጭት የሚዳረጉ ችግሮችን ለመቅረፍ በጋራ እንደሚሰሩ ማስታውቀዋል በመድረኩ በቀረበው የውይይት መነሻ እንደገለጹት ማናቸውም የንግድ ተቋማት የሀገርና የህዝብ ሀብት በመሆናቸው ጥበቃ እንዲደረግላቸው ግንዛቤ መፍጠር ያስፈልጋል ተብሏል የግል ድርጅቶች አወቃቀር በብሔር በሃይማኖትና በፆታ ላይ ልዩነት ሳያሳድር መዋቅር እንደሚገባው በመድረኩ ተነስቷል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል ምክር ቤቱ የኢትዮጵያ ዜና አገልግሎትና የኢትዮጵያ ፕሬስ ድርጅት እንደገና ማቋቋሚያ አዋጅ ጸደቀ የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አምስተኛ የህዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን አራተኛ መደበኛ ስብሰባው የኢትዮጵያ ዜና አገልግሎትና የኢትዮጵያ ፕሬስ ድርጅት እንደገና ማቋቋሚያ አዋጅ አጽድቋል ምክር ቤቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴራል ድጎማ በጀትና የጋራ ገቢዎች ክፍፍል ስርዓትና ተቋማዊ አደረጃጀትን ለመወሰን የቀረበ ረቂቅ አዋጅንም መርምሮ ለሚመለከተው ቋሚ ኮሚቴ መርቷል ከዚህ በተጨማሪም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ና በጅቡቲ ሪፐብሊክ መንግስት መካከል የተፈጥሮ ጋዝ ቧንቧ መስመር ለማስተላለፍ የተደረገ ስምምነትን ለማጽደቅ የቀረበ ረቂቅ አዋጅንም መርምሮ ለሚመለከተው ቋሚ ኮሚቴ መምራቱን የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል በአዲሱ ውድ ፓርቲ መቀላቀል የማይፈልግ የኢህአዴግ አባል ሆነ አጋር ፓርቲ ይቀራል እንጂ በአብላጫ ድምፅ እንደማይወሰን የኢትዮጵያ ህዝቦች አቤታዊ ዲሞክራሲ ግንባር ኢህአዴግ ጽህፈት ቤት አስታወቀ ህዋት ላለፉት ሶስት ዓመታት ጥናት ሲደረግ ተቃውሞ አለማቅረቡንና ይልቁንም ጥናቱን ሲመራና ሲደግፍ መቆየቱን ገልጿል በኢህአዴግ ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል የጥናትና ምርምር ዘርፍ አስተባባሪ ዶክተር ተመስገን ቡርቃ ለኢዚያ እንዳሉት በሌሎች ፌዴራሊዝም ስርዓት ባላቸው እንደ ህንድ ስዊዘርላንድ ቤልጅየም ና ናይጄሪያ ባሉ ሀገራት የሚ የሚገኙ ፓርቲዎች ሀገር አቀፍ ናቸው በግንባርነት የቆየው ኢህአዴግ በህገ መንግስቱ የተቀመጠውን አንድ የፖለቲካ ኢኮኖሚ ማህበረሰብ የመገንባት ራይ ለማሳካት ተቸግሮ መቆየቱን ገልጿል በዚህም በተቀናጀ አስተሳሰብ አገር ለመምራት ኢህአዴግ ህብረ ብሔር ውህደት ፓርቲ ለመሆን ወደ መጨረሻው ተቃርቧል ብለዋል ውህደቱ በአራት የግንባር እህት ድርጅቶችና በሌሎች አጋር ፓርቲዎች በድምሩ ዘጠኝ ብሔራዊ የፖለቲካ ፓርቲዎች እስከ ታችኛው አባል ድረስ በግልጽ ተነጋግረው የሚወስኑት መሆኑን ገልጿል የትኛውም ፓርቲም ሆነ የፓርቲ አባል በውህደት ፓርቲ እንደማይቀጥል ከወሰነ ይቀራል እንጂ በሌሎች ድርጅቶች አብላጫ ድምፅ እንደማይወሰን ተናግረዋል የገቢዎች ሚኒስተር ባለፉት ወራት ከ90 ቢሊዮን ብር በላይ መሰብሰቡን ገለጸም በ2012 በጀት ዓመት የአራት ወራት ክንውን ከባለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የ21 ቢሊዮን ብር ብልጫ ያለውና የ31 በመቶ እድገት ማሳየቱን ሚኒስተር መስሪያ ቤቱ ገልጿል አመታዊ የትርፍ ግብር መክፈያ ወቅት ከሐምሌ 1 እስከ ጥቅምት 30 መሆኑን የጠቆመው ሚኒስተር መስሪያ ቤቱ ከሚጠበቀው ገቢ አብዛኛውን የሚሰበስበው ከደረጃ ሀ ግብር ከፋዮች ሲሆን ከዚህ አኳያ ይህ ወር ከቅዱም ከአምናው ተመሳሳይ ወቅትም ጋር ሲነጻጸር ልዩነቱ የሚያኮራ እንደሆነ የሚገልጸው መስሪያ ቤቱ በዚህ ውጤት በሞራል በመነሳሳት ቀጣዮችን የቅዳፍ አፈጻፀም ወራት ከዚህ በላቅ ለማሳካት ጥረት ይደረጋል ብለዋል ከውጭ ስድስት የታንዛኒያ አርሶ አደሮች በሞዛምቢክ ዳርቻ መገደላቸው ተሰማ በታንዛኒያ ደቡይ ንፍቅ ከሞዛምቢክ ጋር በሚያዋስናት ድንበር አቅራቢያ በሰፈሩ አርሶ አደሮች በደረሰ ጥቃት ስድስት የታንዛኒያ ገበሬዎች ተገድለዋል ሰባት ሰዎች ደግሞ ቆስለዋል በአካባቢው ባለው አለመረጋጋት በተከሰተው ተከታታይ ጥቃት ከፈረንጆቹ 2017 ወዲህ ከ100 በላይ ሰዎች ተገድለዋል በታንዛኒያ ደቡይ አቅጣጫ ከሞዛምቢክ ጋር በሚያዋስናት ካቦዴልጋዶ በተባለው አካባቢ የጃሃዲስ አማጽያን ለሁለት ዓመታት ድብደባ እንዳደረጉም ነው የተገለጸው ፖሊስና ሌሎች የሀገሪቱ የጸጥታ በርካታ አካላት አጥቂዎችን በቁጥጥር ስር አውሎ እርምጃ ለመውሰድ ጥረት እያደረጉ መሆኑን ሲጂቴን ዘግቧል በጣሊያኗ ቬንስ ከተማ በደረሰው የጎርፍ አደጋ አዋጅ ታውጇል በጣሊያኗ ታሪካዊ ከተማ ቬንስ 18 ሜትር የሚለካ ለካ የውሃ መጥለቅለቅ በመከሰቱ አዋጅ መታወጁ ተሰምቷል ውሃው ታሪካዊ አብያተ ክርስቲያናትና ቤቶችን እንደያዘ ነው የተገለጸው ከተማ 80 በመቶ በላይ የሚሆነው ስፍራ በዩኒስኮ አለም አቀፍ ቅርስነት እንደተመዘገበ የሚነገር ይችው ታሪካዊ ከተማ አሁን በውሃ መጥለቅለቋ ነው የተሰማው ታሪካዊቷን ከተማ ያጎበኙት የጣሊያኑ ጠቅላይ ሚኒስትር ጆሴፍ ኮንቴ በደረሰው የውሃ መጥለቅለቅ በሀገሪቱ መንግስት ስም ከልባ ማቅረባቸው ማዘናቸውን ገልጸዋል ጠቅላይ ሚኒስትሩ መንግስት ገንዘብና ሀብት በማቅረብ አፋጣ እርምጃ ይወስዳል ብለዋል ከተማዋን ከመሰል አደጋዎች ለመከላከል እንደሚሰራም ነው ጠቅላይ ሚኒስትሩ ያስታወቁት የከተማዋ ከንቲባ ሌዮጂ ቡርጋናሮ ከአምሳ ዓመታት ወዲህ በከፍተኛ የአየር ንብረት ለውጥ የተፈጸመ ከፍተኛ አደጋ እንደሆነ ገልጸዋል በከተማዋ ዝቅተኛ ቦታዎች መካከል የሚገኘው የቅዱስ ማርቆስ አደባባይ ከፍተኛ ጉዳት እንደደረሰበትም አስታውቋል ከንቲባው እንዳሉት በውስጡ ያሉት ታሪካዊ ቅርሶች እይጠፋሉ የሚል ስጋት እንዳደረባቸውም ገልጿል ሲል ቢቢሲ ዘግቧል ዜናው በቃ